ቀጣ ዩቲዩብ ሞር ሰጀስትድ ያረጋው ነው የሚሄደው ይሄን ቪዲዮ ማለት ነው። ለምን ሁለቱ ነገሮች በጣም አሪፍ ስለሆኑ ሶስተኛ ሳምንት ላይ ይሆነውን እንዴ? ሶስተኛ ሳምንት ላይ 348 ያገኘው ያልኳችሁ ከዛ ወደ 2200 አገኘ በአንድ ሳምንት ውስጥ ብቻ። ከዛ በቀጣይ ግን 2000 ምናምን ነገር በአንድ ሳምንት ውስጥ በቀጣዩ ሳምንት በሰባት ቀን ብቻ 8794 ተመልካች አገኘ ማለት ነው። እንደምታዩት ድራማቲካሊ እየጨመረ ነው ቁጥሩ። ይሄ ለምንድነው? ሰላም ሰላም፣ ክብራትና ክብራን ውድ የሀበሻ ኦንላይን ቤተሰቦች እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ በጣም አሪፍ የሆነ ነገር ይዤላችሁ ነው የመጣሁት። በቴሌግራም በፌስቡክም ለምትጠይቁኝ ላልመለስኩላችሁም ለአብዛኛው ጥያቄ መልስ ይሆናል ብዬ ነው ያሰብኩት። ዛሬ ምንድነው ማሳያችሁ፣ ዩቲዩባችን እንዴት ነው ማደግ የሚችለው? ዩቲዩብ ከፍተናል ግን ቪው እየጨመረ አይደለም። የአንዳንድ ሰው በጣም ይጨምራል፣ የኔ ቻናል ላይ ግን በጣም ቪው የሞተ ነው። አሪፍ ኳሊቲ ያለው ቪዲዮ ሰራለሁ ግን ምንም ቪው እያገኘው አይደለም ላላችሁኝ፣ ሰብስክራይበር እየጨመረልኝ አይደለም ላላችሁኝ በሙሉ ለሁላችሁም ለምንድን ነው ዩቲዩባችን የማያድገው? እንደዚሁም ምንድን ነው የሌላ ሰው ቻናል በጣም በብዙ ሺህ እየታየ የእናንተ በጣም ትንሽ የሚያገኝበት ምንድን ነው ከጀርባ ያለው ሚስጥር የሚለውን በጣም ሁለት ወሳኝ የሆኑ ነጥቦችን አሳያችኋለሁ። እንግዲህ ይህንን የማሳያችሁ ደግሞ እንደዚሁ በእኔ ከዚህ በፊት በለቀኳቸው ቪዲዮዎች ውስጥ አንዱ በጣም አሪፍ ከሆነልኝ ቪዲዮ ውስጥ ወደ 500 ሺህ በላይ ተመልካች ያለው አለ። እንደዚሁ እሱንና እንዲሁም 1700 ላይ ብቻ የቆመ ቪዲዮ አለ። ስለዚህ 500 ሺህ በላይ ያገኘው ቪዲዮ ምን ስለሆነ ነው፣ እንዲሁም አንዱ 1700 ላይ ሲቆመው ምን ስህተት ስላለበት ነው፣ እንዴት ነው ቪዲዮአችንን ቼክ ማድረግ የምንችለው፣ ከጀርባ ያለው ማወቅ ያለብን ነገር ምንድን ነው የሚለውን ነገር ዛሬ የራሴ ቪዲዮ ላይ ገብቼ አናላይቲክ ላይ ገብቼ ሁለቱንም ቪዲዮዎች ጎን ለጎን አድርጌ 500 ሺህ በላይ ያገኘው ቪዲዮ ምን ኳሊቲ ስለነበረው ነው፣ ይሄኛው 1700 የቆመው ደግሞ ምንድን ነው የሚለውን አሳያችኋለሁ ማለት ነው። ቻናላችሁም ጥሩ ተመልካች ኖሮት አሪፍ ነገር ላይ እንድትደርሱ እንዴት ማድረግ ይቻላል? ሁለቱን የኔን ቪዲዮዎች እያየው እያነጻጸርኩኝ አሳያችኋለሁ ማለት ነው። እሺ መጀመሪያ ቪዲዮዎቹ ላሳያችሁ። ይሄኛውን ይመስላል። ስለ አንድሮይድ ኮድ የሰራሁት ቪዲዮ ነው። በጣም ደካማ ኳሊቲ ያለው ቪዲዮ ነው ባይ ዘ ወይ፣ ግን ምርጥ ከሚባሉት ቪዲዮዎች ውስጥ አንዱ ነው በቪው ደረጃ። እዚህ ጋር እንደምታዩት ወደ 536,000 ተመልካች አለው። በአንጻሩ ደግሞ እዚሁ ቻናል ላይ የለቀኩትን ሌላ ዜና ላሳያችሁ። ስለ ኢትዮ ቴሌኮም ዋይፋይ መቀነስ አስመልክቶ የሰራሁት ነው። 1700 ብቻ ነው ቪው ያገኘው። ስለዚህ ያኛው 500 ሺህ ያገኘው ምን አይነት ኳሊቲ ስለነበረው ነው። ይሄኛው ግን 1700 ብቻ ቪው ያገኘው ለምንድን ነው፣ ችግሩ ምን ነበር የሚለውን ለእናንተም የምትሰሩት ቪዲዮ ምን ላይ ፎከስ ብታረጉ የተሻለ ቪው ያገኛል፣ ምን ሲሆንስ ቪዋችሁ ሊቀንስ ይችላል የሚለውን አውቃችሁ በቀጣይ ትክክለኛ ለቪዲዮ ለቪው መጨመር ትክክለኛ ምክንያት ምንድን ነው የሚለውን ለማሳየት እሞክራለሁ ማለት ነው። ብዙ ቪው ለማግኘት ዋናው ነገር እነኛ ቪዎች ከየት ነው የሚመጡት፣ ዊች ሚንስ ትራፊክ ሶርስ የሚባለው ማለት ነው። ስለዚህ ትራፊክ ሶርስ አሁን ይሄ ከ500,000 በላይ ተመልካች ያገኘ ያልኳችሁ ከ50% በላይ የሚሆነው እዚህ ጋር እንደምታዩት ወደ 53% ዊች ሚንስ ወደ 300,000 በላይ የሚጠጋ ቪዲዮ የመጣው ተመልካች የመጣው ከሰጀስትድ ቪዲዮ ነው። ሰጀስትድ ቪዲዮ ማለት ልክ እናንተ አንድ ዩቲዩብ ላይ ቪዲዮ ከፍታችሁ ስታዩ በጎን በኩል በትንንሹ ተደርድረው የምታያቸው ቪዲዮዎች ሰጀስትድ ይባላሉ። ስለዚህ አሁን የኔ ከ52% በላይ የመጣው በትንሹ በጎን በመደርደር ከዛ ሰው ክሊክ ሲያደርጋቸው ነው ማለት ነው። ስለዚህ አሁን እኛ የምንሰራው ቪዋችን እንዲጨምር እንዴት ነው ሰጀስትድን ማሸነፍ ያለብን፣ እንዴት ነው ቪዲዮችን ሞር ሰጀስትድ እንዲሆን ማድረግ ያለብን፣ ምክንያቱም ብዙ ቪው የሚመጣው ከሰጀስትድ ስለሆነ። ስለዚህ ይህንን ሞር ሰጀስትድ ለመሆን የሚታየው ዩቲዩብ አልጎሪዝም የሚያቸው በዋነኝነት በጣም ቁልፍ የሆኑ ሁለት ነጥቦች አሉ። እነሱ ሁለት ነጥቦች ምንድን ናቸው? የመጀመሪያው ኢምፕሬሽን ክሊክ ስሩ ሬት ማለት ምን ማለት ነው? ቪዲዮችሁ ሰጀስትድ ሆኖ ቢያንስ ለመቶ ሰው ሰጀስትድ ሆኖ መቶ ሰው የእናንተን ቪዲዮ ሰጀስትድ ሆኖ አይቶት ምን ያህሉስ ክሊክ አድርጎ ያንን ቪዲዮ ከፍቶታል? ከመቶ ሰው 10 ሰው ከከፈተው 10% ነው ይባላል። እንደዚህ ከመቶ ሰው 50 ሰው ከከፈተውም 50% ኢምፕሬሽን ክሊክ ስሩ ሬት አለው ይባላል። ስለዚህ የእናንተ ቪዲዮ ብዙ ተመልካች እንዲያገኝ፣ በሌላ ቋንቋ ብዙ ሰጀስትድ እንዲሆን ዋናው አልጎሪዝሙ የሚያየው ነጥብ
impression click through rate ነው ስለዚህ ይሄንን ማሳደግ አለባችሁ ሌላው ሁለተኛው ቁልፍ ነገር ደግሞ average view duration ነው average view duration ማለት አንድ ሰው እናንተ ቪዲዮ ላይ ገብቶ የእናንተን ቪዲዮ ለምን ያህል ደቂቃ አየው ነው የመቶ ሰው በአቨሬጅ የሚሰላ ነው ስለዚህ እናንተ የምትሰሩት ቪዲዮ ቢያንስ ሰው ገብቶ ለረጅም ደቂቃ የሚያየው መሆን አለበት ሁለቱ በጣም ወሳኝ ናቸው ምን ያህል ኢፌክት አላቸው የሚለውን እኔ አሁን ባሳያችሁ ከ500000 በላይ ተመልካች ባለውና ከ1700 ላይ በቆመው ቪዲዮ ላሳያችሁ እዚህ ጋር እንደምታዩት ይሄ ግራፍ የኢምፕሬሽን ክሊክ ስሩ ሬት ግራፍ ነው ይሄ ከ500000 በላይ ተመልካች ያለው ቪዲዮ ልክ አፕሪል ላይ ነው ለቀቁት በተለቀቀ የመጀመሪያው ሳምንት እዚህ ጋር እንደምታዩት ወደ 13.7 ኢምፕሬሽን ክሊክ ስሩ ሬት አስመዝግቧል ይሄ ማለት ለመቶ ሰው ሰጀስትድ ሆኖ በዛ ሰሞን ቢያንስ 13 ሰዎች ወደው ክሊክ አድርገው አይተውታል ማለት ነው ስለዚህ ይሄ በጣም አሪፍ ነው ይሄ 13.7 ላይ ተመዝግቦ እንዳልኳችሁ ሁለቱም ያስፈልጋሉ ያኛው አቨሬጅ ቪው ዱሬሽን ደግሞ ስንት ሆነ የሚለውን እንይ ይሄ የአቨሬጅ ቪው ዱሬሽን ግራፍ ነው እንደምታዩት በተመሳሳይ በዛ ሳምንት በመጀመሪያ ሳምንት አፕሪል ላይ ያዩት ወይንም አቨሬጅ ቪው ዱሬሽን 2 ደቂቃ ከ51 ሰከንድ ነው ቪዲዮ ወደ 4 ደቂቃ ከመናምን ነው ስለዚህ ከግማሽ በላይ ከ50% በላይ የቪዲዮን ርዝማኔ ከ50% በላይ ሰው አይቶታል ማለት ነው ይሄ በጣም ምርጥ ነው ስለዚህ በዚህ ሁኔታ ኢምፕሬሽኑ 13.7 ሆኖ አቨሬጅ ቪው ዱሬሽኑ 2.51 ሆኖ ምን ያህል ተመልካች አገኘ የሚለውን ስናይ እዚህ ጋር እንደምታዩት ወደ 371 ተመልካች አግኝቷል ማለት ነው ይሄ 371 ተመልካች አግኝቷል ግን ኢምፕሬሽን ክሊክ ስሩ ሬቱና አቨሬጅ ቪው ዱሬሽኑ በጣም አሪፍ ኳሊቲ ነው ማለት ነው ስለዚህ በቀጣይ እየጨመረ እንደሚሄድ አመላካች ነው ማለት ነው በሁለተኛ ሳምንት ላይ የነበረውን ስናይ ኢምፕሬሽን ክሊክ ስሩ ሬቱ ወደ 9.3 ሆነ ይሄም ስቲል በጣም አሪፍ ነው አቨሬጅ ቪው ዱሬሽኑ ደግሞ እዚህ ጋር እንደምታዩት ወደ 2 ደቂቃ ከ14 ሰከንድ ሆነ አሁንም በጣም አሪፍ የሚባል ነው ምን ያህል ቪው አገኘ ወደ ባለፈው 371 ነበር ያገኘው በዚህ በሁለተኛ ሳምንት ላይ ግን 348 ተመልካች ነው ያገኘው ስለዚህ ምንም እንኳን ይሄንን ቢያገኝ ግን ከዚህ በኋላ ያለው አቨሬጅ ቪው ዱሬሽንና ኢምፕሬሽን ክሊክ ስሩ ሬቱ ከፍተኛ ስለሆነ በቀጣይ ዩቲዩብ ሞር ሰጀስትድ ያደረገው ነው የሚሄደው ይሄን ቪዲዮ ማለት ነው ለምን ሁለቱ ነገሮች በጣም አሪፍ ስለሆኑ ሶስተኛ ሳምንት ላይ የሆነውን እንይ ሶስተኛ ሳምንት ላይ ክሊክ ስሩ ሬቱ ወደ 9% ሆነ ስቲል በጣም አሪፍ ነው ይሄ ሶስተኛ ሳምንት ላይ አቨሬጅ ቪው ዱሬሽኑ ወደ 2 ደቂቃ ከ43 ከ50% በላይ እንዳልኳችሁ አሁንም በጣም አሪፍ ነው ያለፋቸው ከዚህ ያለፉት ሁለት ሳምንቶች ላይ የነበረው ኢምፕሬሽን ክሊክ ስሩ ሬትና አቨሬጅ ቪው ዱሬሽን በጣም አሪፍ ስለሆነ ቪው እዚህ ጋር ስናይ በፊት በአንድ ሳምንት ውስጥ 343 ያገኘ የነበረው አሁን በሶስተኛ ሳምንት ላይ በሰባት ቀን ውስጥ ብቻ 2344 አገኘ ማለት ነው በጣም አሪፍ የሚባል ነው ይሄኛው ይሄ ለምንድን ነው ያገኘው እንዳልኳችሁ ባለፉት ሁለት ሳምንት ያስመዘገበው ኢምፕሬሽን ክሊክ ስሩ ሬትና አቨሬጅ ቪው ዱሬሽኑ በጣም አሪፍ ስለሆነ በአንዴ በሳምንት 300 ቪውስ ያገኘ የነበረ ቪዲዮ አሁን በሳምንት ወደ 2000 አደገ ማለት ነው ሶስተኛ ሳምንት ላይ ደግሞ ኢምፕሬሽን ክሊክ ስሩ ሬቱ ወደ 8.2% ሆነ አቨሬጅ ቪው ዱሬሽኑ ደግሞ ወደ 2.2 ደቂቃ ከ27 ሰከንድ ሆነ አሁንም በጣም አሪፍ ነው የወረደ የሚባል አይደለም ስለዚህ ዩቲዩብ ሞር ሰጀስትድ አረጋው ምን ያህል ቪው መጣ የሚለውን ስናይ በአንዴ ባለፈው ሳምንት 348 ያገኘው ያልኳችሁ ከዛ ወደ 2200 አገኘ በአንድ ሳምንት ውስጥ ብቻ ከዛ በቀጣይ ግን 2000 ምናምን ነገር በአንድ ሳምንት ውስጥ በቀጣዩ ሳምንት በሰባት ቀን ብቻ 8794 ተመልካች አገኘ ማለት ነው እንደምታዩት ድራማቲካሊ እየጨመረ ነው ቁጥሩ ይሄ ለምንድነው ከኋላ ያሳዩዋችሁ ክሊክ ስሩ ሬቱና ኢምፕሬሽን ክሊክ ስሩ ሬትና አቨሬጅ ቪው ዱሬሽን ነው በቀጣይም እንደምታዩት ያ በዛው ይቀጥላል እነኚህም ግራፉ እንደምታዩት ዛትማች ድሮፕ አላረገም ቀስ ይያረ ነው ይሄድ ያለው ስለዚህ አቨሬጅ ቪው ዱሬሽኑም እንደዚህ ሁለቱም ድሮፕ አላረጉም ስለዚህ በሶስተኛ ሳምንት በሰባት ቀን ውስጥ ብቻ ምን ያህል ተመልካች አገኘ ይሄ ቪዲዮ ወደ 12300 ተመልካች አገኘ ማለት ነው ስለዚህ እንዳልኳችሁ አልጎሪዝሙ ሞር ሰጀስትድ የሚያረጋው ኢምፕሬሽን ክሊክ ስሩ ሬቱ ከፍ ሲል አቨሬጅ ቪው ዱሬሽኑ ከፍ ሲል ሁለቱ ጥሩ ከሆነ በቀጣይ ቀናት ወይንም በቀጣይ ሳምንታት ሞር ሰጀስትድ ያረጋው ይሄዳል ቪዲዮአችሁን ማለት ነው ሞር ሰጀስትድ ሲሆን ሞር ቪው ያገኛችሁ ትሄዳላችሁ ማለት ነው
ስለዚህ ይሄኛው ሁለቱ ከፍ ሲሉ ቪው ከፍ ያለ ሁለቱ ዝቅ ሲሉ ቪውም ዝቅ ያለ ግራፉ ወጣ ገባ ይሆነ በዚህ መንገድ ይከተላል ማለት ነው እንዳልኳችሁ በጣም ወሳኝ ነጥብ ነው የሁለቱ ነገር 1700 ብቻ ያገኘው ደካማ ቪዲዮ ጋር ሄደን ደግሞ የሁለቱን ተጽኖ ስናይ ይሄ ቪዲዮ ማለት ነው 1700 ብቻ ነው አግኝቶ የቆመው የሱን እዚህ ጋር እንደምታዩት አቨሬጅ ቪዲዮ ዱሬሽን ስታዩት 2 ደቂቃ ከ48 ሰከንድ ነው ሞሮለስ ከዛኛው ጋልካቹ ጋር ተመሳሳይ ነው 2 ደቂቃ ከ48 ያናል መጥፎ የሚባል አይደለም አሪፍ ነው ግን ለምንድን ነው ብዙ ቪው ያላገኘው አንደኛ ይሄ 2 ደቂቃ ከ48 በፐርሰንት ስታሰሩት የቪዲዮ ርዝማኔ ወደ 8 ደቂቃ ነው ስለዚህ 20% 30% አካባቢ ነው የሚታየው ማለት ነው በአቨሬጅ ይሄ ምንም እንደዛም ሆኖ ግን ጥሩ ነው ግን ሁለተኛው ጋር ኒድ ኢምፕሬሽን ክሊክ ስሩዌቱን ስታዩት ኢምፕሬሽን ክሊክ ስሩዌት ያኛው በመጀመሪያ ቀን እንኳን ያገኘው ወደ 13.7 ኢምፕሬሽን ክሊክ ስሩዌት ነው ያገኘው ይሄ ግን ዘሆል አቨሬጁ ሲሰራ ወደ 2.2% ብቻ ነው ኢምፕሬሽን ክሊክ ስሩዌት ያገኘው ማለት ነው ያ ማለት ለ100 ሰው ሰጀስትድ ሆኖ መርጠው የሚያዩት ግን ክሊክ አድርገው ያንን ቪዲዮ የሚከፍቱት 2 ሰዎች ብቻ ናቸው ማለት ነው ስለዚህ ይሄ በጣም በጣም የሞተ ኢምፕሬሽን ክሊክ ስሩ ሬት ነው እንዳልኳችሁ አቨሬጅ ቪዲዮ ዱሬሽኑም ያን ያህል የተጋነነ ከዚህ በአንጻራዊነት ቢሻልም ሁለቱ ሲደመር ግን የቪዲዮን ሞር ሰጀስትድ የሞን እድል ቀንሶ ወደ ታች ያደርጓል ማለት ነው ስለዚህ እንዳልኳችሁ በዛ ምክንያት ይሄኛው 1700 ላይ ቆሟል ከዚህ በኋላም የመጨመር እድሉ ያን ያህል ነው ማለት ነው ሁለቱን ደግሞ በነጽጽር ለማየት ያህል ኢምፕሬሽን ክሊክ ስሩ ሬታቸውን ስታዩ በዚህ ቀን ላይ ስታዩ አሁን ከ500000 በላይ ያገኘው ኢምፕሬሽን ክሊክ ሬት አሁን በ34ኛው ቀን ላይ ያላቸውን ስናወዳድር ከ500000 በላይ ያለው ወደ 6.4% ኢምፕሬሽን ክሊክ ስሩ ሬት አግኝቷል ያ ማለት በጣም አሪፍ ነው ከዛኛው ጋር ስታወዳድሩት ግን ያኛው በዛ ቀን በ34ኛው ቀን ኦልሞስት 0 ነው ያገኘው ከ100 ሰው ማንም ክሊክ አድርጎ አልገባም ማለት ነው ስለዚህ በተለያየ ቦታ ብታዩት በሁሉም ቦታ ኢምፕሬሽን ክሊክ ስሩ ሬት የ500000 ቪው ያገኘው ይበልጣል ማለት ነው እዚህ ጋር ያ 2 ሲያገኝ ይሄ 4.6% ነው ያገኘው ያ 0 ሲያገኝ ይሄ 4% እያለ እንደዚህ ነው የሚሄደው ማለት ነው ይሄ እንዳለ ካላይ ስለሆነ which means impression click rate ትልቅ በሆነ ቁጥር ትንሽ ከሆነው የተሻለ ቪው ማግኔት ይችላል ቪዲዮአቹ ማለት ነው ለማጠቃለያ እዚህ ከ500000 በላይ ያለው ቪዲዮ ላይ አብዛኛው ሶርስ የመጣው ተመልካች የመጣው ከሰጀስትድ ነው ሰጀስትድ ሞር ለመሆን ነው ማለት ነው እናንተ የምትዘሩት ቪዲዮ ፎከስ ማድረግ ያለባችሁ የእናንተ ቪዲዮ ሞር ሰጀስትድ እንዲሆን ማድረግ ነው ማለት ነው ሞር ሰጀስትድ እንዲሆን ደግሞ ቪዲዮአችሁ የሚያስመዘግበው ክሊክ ስሩ ሬትና አቨሬጅ ቪዲዮ ዱሬሽኑም የተሻለ መሆን አለበት ስለዚህ ቪዲዮአችሁን ስትሰሩ አንደኛ ኢምፕሬሽን ክሊክ ስሩ ሬቱ ከፍ እንዲል አሁን ኢምፕሬሽን ክሊክ ስሩ ሬት ዋናው ፈምኔል እና ታይትል ነው የምትሰጡትን ታይትል በጣም አሪፍ አድርጋችሁ ከሰራችሁ ሰው ሲያየው ቶሎ ክሊክ የሚያደርገው አይነት በጣም አሪፍ አድርጋችሁ መስራት አለባችሁ ፈምኔሉን በተመሳሳይ ክሊክ ለመደረግ የሚጋብዝ በጣም አሪፍ መሆን አለበት ይሄን ስላችሁ ግን ኦቨር ኤግዛጀሬት አድርጋችሁ ወይ ውስጥ ኮንተንት ውስጥ የሌለ ነገር አጋናችሁ እንድታስገቡ አይደለም ባይቱ እሱ መጥፎ ሳይድ አለው ምንድነው ልክ የተጋነነ ነገር ጽፋችሁ ያንን ክሊክ አድርጎ ሲገባ ኢምፕሬሽን ክሊክ ስሩታችሁ ይጨምራል ግን ገብቶ እናንተ ያላችሁትን ቪዲዮ ሲያጣው ተመልሶ ቶሎ ከወጣ አቨሬጅ ቪዲዮ ዱሬሽናችሁን ወደ ታች ስለሚያረጋው ውሸት ርስ ወይንም የተጋነነ በጣም ኮንተንት ውስጥ የሌለ አይነት ርስ ባትጠቀሙ መልካም ነው ማለት ነው በመጨረሻም ከፕሮሞሽን ጋር በተያዘ ብዙ ሰዎች ፕሮሞሽን እንዲሰራላችሁ ትፈልጋላችሁ በተለይ ጀማሪ ዩቲዩበሮች ግን አሁን ባልኳችሁ መሰረት ለቪዲዮአችሁ ዋናው ነገር ኢምፕሬሽን ክሊክ ስሩ ሬትና አቨሬጅ ቪዲዮ ዱሬሽን ነው እነኚህ ደግሞ በፕሮሞሽን እንብዛም አያድጉም መጀመሪያ የእናንተ ቪዲዮ ኳሊቲ አሪፍ አድርጋችሁ ስትሰሩ ነው እነዚህ ማደግ የሚችሉት በፕሮሞሽን 100-200 ሰው ተጨማሪ ሰው ሊያይላችሁ ይችላል ግን ብዙም የምታስቡትን ያህል ትርጉም የለውም ፕሮሞሽን ስለዚህ ብዙዎች ፕሮሞሽን ካገኛችሁ በአንዴ ቻናላችሁ የሚለወጥ ይመስላችሁ ግን ፕሮሞሽን ላይ ብዙም ተስፋ አታድርጉ ያን ያህል ተጽዕኖ የለውም እንዳልኳችሁ ቀስ እያለም ቢሆን ሁለቱ ነገሮች አሪፍ ኳሊቲ ከሆኑ ኢምፕሬሽን ክሊክ ስሩ ሬት እና አቨሬጅ ቪዲዮ ዱሬሽን ሁለቱ አሪፍ ከሆኑ ቪዲዮአችሁ ቡም ይላል በጣም አሪፍ ይሆናል ስለዚህ እሱ ላይ ብቻ ፎከስ አድርጉ ብዙ ስለ ፕሮሞሽን አትጨነቁ ለማለት ነው በአሪፍ ነው ብዬ አስባለሁ ለመጨረሻ ጊዜም ነው እንግዲህ ይሄን መሰራው ብዙ ስለ ዩቲዩብ አውርቻለሁ በደንብ ያብራራው ይመስለኛል ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ እንዲሁ ከዩቲዩብ ጋር ገንዘብ በመስራት ስለሌላ ኦንላይን ስራዎች ለምትጠይቁኝ ጥያቄዎች ስለ ቢትኮይንም
በዝርዝር ለነሱ ብቻ መርጬ ስለ ትምህርት ብቻ መሰራበት ቢኒ ኦንላይን የተባለ ሁለተኛ ቻናል አለኝ። እሱንም ማታውቁት ካላችሁ ሊንኩ አለ፣ እዛም ሄዳችሁ ልትከታተሉኝ ትችላላችሁ። በዚህ ኦንላይን ገንዘብ ሜክ ከማድረግ አንጻር በተያያዘ ፍላጎት ያላችሁ ሰዎች ጥያቄያችሁንም ሀሳባችሁንም እንዲሁም የምሰራቸውን ቪዲዮ ቢኒ ኦንላይን ላይ ሄዳችሁ ልትከታተሉ ትችላላችሁ። እንዲሁም ትልልቅ ርዕስ ሲኖሩኝ ደግሞ እዚሁ ሀበሻ ኦንላይንም አሪፍ አሪፍ የሆኑ ቪዲዮዎችን መስራቴን ቀጥላለሁ ማለት ነው። አዲስ የሆናችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት ላይ አስፍሩልኝ። በቀጣይ አሪፍ ቪዲዮ እንገናኛለን። ሁላችሁም መልካም ጊዜ። ቻናላችሁ አሪፍ እንደሚሆን ተስፋ አደርጋለሁ። በቀጣይ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።